የኦሮሚያ ክልላዊ ፕሬዚዳንት ሽመልስ አብዲሳ መንግስት ለየትኛውም ሃይማኖት ያምልኮ ና ዘላቂ ማረፊያ ቦታዎችን የማቅረብ ሀላፊነት እንዳለበት ገልጸዋል ፕሬዚዳንቱ ይህን ያሉት ከሃይማኖት መሪዎች ጋር በወቅታዊ ጉዳይ ዙሪያ ባደረጉት ምክክር ሲሆን በዚሁ ጊዜም በኦሮሚያ ክልል በየእምነት ተቋማቱ በአስር ሺዎች የሚቆጠሩ ቤት እምነቶች መኖራቸውን ገልጸዋል ልማትና ብልጽግና ሲታሰብ የሚፈጠሩ ችግሮች ይኖራሉ ያሉት ፕሬዚዳንቱ ለሀገርና ለህዝብ የሚጠቅሙ እስከሆነ ድረስ የሚፈጠሩ ችግሮችን በአንድነትና በመነጋገር መፍታት ይገባል ብለዋል በየጊዜው ወቅት እየጠበቁ የሃይማኖት ግጭት እና ክልሉን ሃይማኖት ጠል ለማስመሰል የሚወሩ መሰረተ ቢስ ናቸው ነው ያሉት ሸገር ከተማን ለማልማትና ፕላንን መሰረት ባደረገ መልኩ ለመገንባት በሚደረገው ሂደትም ከቦታቸው የተነሱ ያለ ፕላን የተገነቡ እምነቶችን ጥራቱን በጠበቀ መልኩ መልሰው ለመገንባት እቅድ መያዙን ፕሬዚዳንቱ ገልጸዋል አማኞች የሚያስፈልጋቸው ማሟላት የመንግስት ግዴታ አሁን ሸገር ውስጥ ያለው ቤተ እምነት ጠቅላላ ወደ 800 ነው በሸገር ከተማ ፕላን የተዘጋጀው ፕላን አጠቃላይ ይዞት እየመጣ ያለው የቤተ እምነቶች ቦታ በሺዎች የሚቆጠሩ በሺዎች የሚቆጠሩ ምክንያቱም ሸገር ላይ እኛ ወደፊት የምንጠብቀው 20-30 ሚሊዮን ህዝብ ነው ምጠብቀው ትልቅ ከተማ ነው የምንጠብቀው ምክንያቱም ፕላንድ በሆነ መንገድ ወደ ላይ የሚሰራ ስለሆነ ብዙ ሰው ይሰፍርበታል ሰፊ መሬትም የያዘ ከተማ ነው መቶ 60 ሄክታር በላይ የያዘ ከተማ ነው ስለዚህ ይህንን የሚመጥን ነው እኛ የምንጠብቀው ሸገር ላይ ደግሞ እንደተለመደው ይሄ ለመቶ ካሬሜትር 300 ካሬሜትር አይደለም ስታንዳርዱን የጠበቀ ቤተክርስቲያን ስታንዳርዱን የጠበቀ መስጂድ ስታንዳርዱን የጠበቀ ቸርች እንዲገነባ ነው እኛ የምንፈልገው በቀጣይም ቀሪ 656 የሚሆኑ ህገ ወጥና ያለ ፕላን የተሰሩ የአምልኮ ቦታዎችን የማንሳትና ወደ ፕላን የማስገባቱን ስራ የኦሮሚያ ሃይማኖት ተቋማት ምክር ቤት ከከተማ አስተዳደሩ ጋር የሚያከናውነው ይሆናል የተባለው የክልሉ መንግስትም ለሃይማኖት ተቋማቱ የራሳቸውን ትልልቅ ቤተ እምነቶች በከተማው እንዲገነቡ አስፈላጊውን ድጋፍ ያደርጋል መባሉን ሰምተናል ለስምንተኛ ጊዜ የተዘጋጀው ከተማ አቀፍ የሳይንስና ቴክኖሎጂ ፈጠራ ስራዎች አውደሬት የተከፈተ ሲሆን እስከ መጪው ቅዳሜ እንደሚቆይ የአዲስ አበባ ትምህርት ቢሮ አስታውቋል መርሃ ግብሩ በሳይንስና ቴክኖሎጂ ፈጠራ የዳበረ ትውልድ ለሀገር ብልጽግና በሚል መሪ ቃል የተዘጋጀ ሲሆን የፈጠራ ስራ የሚሰሩ ተማሪዎችን ለማበረታታትና ለመደገፍ መዘጋጀቱ ምን የተገለጸው ባውደረዩ በትላንት ለት ሁለት በወዳጅነት አደባባይ የተከፈተ ሲሆን በዕለቱ ከሁሉም ክፍለ ከተሞች የተውጣጡ ተማሪዎች የተለያዩ ትርኢቶችን አቅርበዋል እንዲሁም ተማሪዎችና መምህራን የተዘጋጁ የሳይንስና ፈጠራ ስራ ውደረይ የቀረበ ሲሆን ባውደረዩ ከቀረቡ የፈጠራ ስራዎችን መካከል የአራተኛ ክፍል ተማሪ ካሊድ ማህመድ ከክፍል ጓደኞቹ አንጻር በእድሜው ትንሽ ቢሆንም የራሱን ድረገጽ ወይም ዌብሳይት የሰራ ሲሆን በዚህም ለብዙ ተማሪዎች አራያ እንደሚሆን ገምተናል መጀመሪያ የራሴ ዩኒቨርሲቲ ፐርሶናል ሳይት ሰርች አለው እና ካልኩሌተር እና የመሳሰሉትን ፕሮጀክቶችን ፕራክቲስ ይሰራ ናቸውን ሰርች እንዲህ አይነቱ የፈጠራ ስራ ማሳያ መድረክ በተለያዩ ጊዜ መዘጋጀቱ የፈጠራ ስራዎችን የሚሰሩ ተማሪዎችን ችሎታዎቸውን ለማሳየት እንደሚረዳ የተገለጸ ሲሆን ከዚህም ባለፈ ታዳጊዎች የፈጠራ ስራዎችን ለመስራት እንደሚያበረታታም ተገልጿል ዘመኑ ያው የቴክኖሎጂ ስለሆነ ወደ ቴክኖሎጂ ራሳቸውን ሞር እንዲያመጡ ሌሎችም ደግሞ የሚያያቸው ልጆች ህብረተሰቡም ሞር ልጆቹን ወደ ቴክኖሎጂ እንዲያመጣና ከአለም ወደ ደረሰበት ደረጃ እንድንሄድ ያግዛል ብዬ አስባለሁ በህዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ መንግስት ለተሽከርካሪዎች የመደበው የነዳጅ ድጎማ በታለመለት ተግባር እየዋለ እንደሚገኝ አረጋግጫሉ አለ ቋሚ ኮሚቴው በአዲስ አበባ ከተማ ያለውን የትራንስፖርት አገልግሎት አሰጣጥ አስመልክቶ ፒያሳ በሚገኘው ተርሚናል ድንገተኛ የመስክ ጉብኝት ማድረጉን አስታውቋል በጉብኝቱ ወቅትም ከትራንስፖርት ስምሪቶች ከታክሲ ተራስከባሪዎች ከሾፌሮችና ከትራንስፖርት ተጠቃሚ የማህበረሰብ ክፍሎች ጋር በትራንስፖርት አሰጣጥ ዙሪያ መክሯል በዚህ ምክክርም መንግስት ለተሽከርካሪዎች የመደበው የነዳጅ ድጎማ በአግባቡ ለታለመለት አላማ እየዋለ በመስክ ጉብኝቴ ታዝብ ያለው ብሏል በተለይም ጠዋትና ማታ ከመደበኛ ስምሪት ውጭ የሚጭኑ ከመጠን በላይ ተርፍ የሚጭኑና ከታሪፍ በላይ ገንዘብ የሚያስከፍሉ የታክሲ አሽከርካሪዎች እንዳሉና ለሱም ዘላቂ መፍትሄ መሰጠት እንዳለበት ከህዝብ ተወካዮች ምክር ቤት ማህበራዊ ገጽ ያገኘነው መረጃ ያመለክታል የኢትዮ ኬንያ ኃይል የማስተላለፊያ መስመር አገልግሎት እንዲሰጥ ለማድረግ ከኬንያ የኮንቨርተር ስቴሽን የኦፕሬሽን ባለሙያዎች ጋር በትብብር እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ ኢትዮጵያ ወደ ኬንያ የምትልከው የኤሌክትሪክ ኃይል ሽያጭን ለማድረግ በሁለቱ ሀገራት የሚገኙ የኮንቨርተር ስቴሽኖች የኦፕሬሽን ስራ ያለምንም ችግር እንዲከናወን ለማድረግ በጋራ እየተሰራ ነው ተብሏል የኃይል ኮንቨርተር ማዕከሉ የተገነባበት ቴክኖሎጂ አዲስ በመሆኑ የእውቀት ክፍተት እንዳይፈጠር የሁለቱ ጣቢያዎች የኦፕሬሽን ና የጥገና ባለሙያዎች የልምድ ልውውጥ ማድረጋቸው ተገልጿል ከዚህ ቀደም የኢትዮጵያ ኤሌክትሪክ ኃይል ለሱዳን ና ጅቡቲ ከቀረበ የኃይል ሽያጭ በአምስት ወራት 32 ነጥ 61 ሚሊየን ዶላር ገቢ አግኝቻለሁ ማለቱ የሚታወስ ነው ይበንድ እንዳለ ኢትዮጵያ ወደ ኬንያ የኤሌክትሪክ ኃይል ለማቅረብ በቅርቡ ስምምነት ላይ መድረሷን ተከትሎ የኃይል ማስተላለፊያው ስራውን ሲጀምር ገቢው ከዚህም በላይ ሊሆን እንደሚችል ተመልክቷል መረጃውን ከኢትዮጵያ ኤሌክትሪክ ኃይል ማህበራዊ ትስስር ገጽ ተመልክተነዋል በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በሚገኙ ዞኖች በ1580 ሄክታር መሬት ላይ የበቆሎ ተባይ መከሰቱን የክልሉ የግብርና ቢሮ አስታወቀ በቤን ሼኮ በካፋና በምዕራብ ኦሞ ዞን በ 158 ሄክታር መሬት ላይ ነው የበቆሎ ተባይ የተከሰተው በክልሉ የሰብል ልማት ባለሙያ ዳመና ዳወና ለኤቤስ አዲስ ነገር እንደገለጹት የተከሰተውን ተባይ የመከላከል ስራ እየተሰራ ሲሆን ችግሩ ተባብሶ እንዳይቀጥል ህብረተሰቡ ባህላዊ አማራጭን በመጠቀም ቁጥጥር ለማድረግ እየሞከረ ነው ብለዋል ባለሙያው አክለውም አሁን ላይ የጉዳቱ መጠን ከዞና ቀን በላይ እንዳልሆነ ገልጸው ወደ ሌሎች አካባቢዎች የመስፋፋት አዝማሚያ የሚስተዋል ከሆነ 3000 ሊትር ለታሜትሪን እና 2000 ሊትር ማላታይን ጻራታባይ ኬሚካሎች ዝግጁ መደረጋቸውን ገልጸዋል ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ ጫጫር መረጃዎቻችን እንደቀጠሉ ናቸው አይ ኔትወርክ ሶሉሽን የተለያዩ መንግስታዊና የግል ድርጅት የአይቲ ባለሙያዎች የዴል ቴክኖሎጂ ኩባንያ የሰራውን የመረጃ ማከማቻ ቴክኖሎጂን የሚያዘምነውን ስልጠና መስጠቱን አስታውቋል አይ ኔትወርክ ሶሉሽን ትላንት ዴል ካምፓኒያ በለጸጋቸውን የመረጃ ማከማቻ ኔትወርኪንግ ዘመናዊ የፋይሎች አቀማመጥ ቴክኖሎጂን እንዲሁም የባካፕ ወይም መጠባበቂያ ፋይሎችን በፍጥነት ማግኘት የሚያስችለውን ቴክኖሎጂ ላይ ትኩረቱን ያደረገ ስልጠና ነው የሰጠው ከ60 በላይ የአይቲ ባለሙያዎች የተሳተፉበት ስልጠናው የቴክኖሎጂ ኩባንያዎች አዳዲስ ቴክኖሎጂዎችን በሚያቀርቡበት ወቅት በኢትዮጵያ የሚገኙ ባለሙያዎች ስለ አዲሱ ቴክኖሎጂ መረጃ እንዲኖራቸው ና አዳዲስ አሰራሮችን ገቢራዊ እንዲያደርጎ ያስችላል ተብሏል ድርጅቱ ከዴል ቴክኖሎጂ ካምፓኒ ባሻገር ከኦራክል ማይክሮሶፍት እና ከሌሎች የተለያዩ ድርጅቶች ጋር በጥምረት እየሰራ እንደሆነ ተነግሯል አይ ኔትወርክ ሶሉሽን ጋር ተመሰረተበት 2008 ዓ.ም ተጀምሮ በሀገሪቱ ለሚገኙ የተለያዩ ሚኒስቴር መስሪያ ቤቶች ባንኮች እንዲሁም የአፍሪካ ህብረት የአይቲ ባለሙያዎችን ያሰለጠነ መሆኑን ጨምሮ ገልጿል ተቋሙ መቀመጫውን አሜሪካ ካደረገው ና ዴል ከተሰኘው አለም አቀፍ የቴክኖሎጂ ኩባንያ በኢትዮጵያ ወኪል በመሆን በቀዳሚነት የሚሰራ ድርጅት ነው ሲል የዘገበው ሳሚ በላይ ነው ሰፋሪኮም ኢትዮጵያ ተረክ በጉርሻ ብሎ ባስጀመረው መርሃ ግብር በ ና አራተኛ ዙር እድለኝ ያለሆኑ ደንበኞቹ ሽልማቱን ትላንት አስረከበ ሽልማቱን በጀሞ አንድ አካባቢ በከፈተው አዲስ አከፋፋይ ሱቁ ያስረከበው ሰፋሪኮም ኢትዮጵያ የመኪና አሸናፊው ከአዳማ እንዲሁም የሁለት ባጃጆች አሸናፊዎች ደግሞ ከኤረር እና ዳንግል አካባቢ የሚገኙ ደንበኞች እንደሆኑ ይፋ አድርጓል የዳንግላ ና አንቦድ ለኞች ሁለት የሞተር ብስክሌት አሸናፊዎች መሆናቸው ሲጠቆም በአጠቃላይ በ62 ከተሞች የሚገኙ ድለኞች ደግሞ የዘመናዊ ስማርት ስልክና ታብሌት አሸናፊዎች መሆናቸውም ተገልጿል መርሃ ግብሩ ከጀመረ ከመጋቢት 2015 ዓ ምት ጀምሮ ከ710 በላይ ደንበኞች በየዕለቱ የሚወጡ የሞባይል የአየር ሰዓት ሽልማቶችን አግኝተዋል የተባለ ሲሆን ይህ ተረክ በጉርሻ የሽልማት መርሃ ግብር እስከ ሰኔ 27 ቀን 2015 ዓ ም ድረስ እንደሚቆይ የሽልማቱ ርክክብ በተደረገበት ወቅት ሰምተናል መረጃውን ያደረሰችን ሀና ናት የኦሮሚያ ባንክና ኢትዮ ኢንጂነሪንግ ግሩፕ ጋር በጋራ መስራት የሚያስችላቸውን ስምምነት ትላንት ተፈራርመዋል በስምምነቱ መሰረት የኦሮሚያ ባንክ ለኢትዮ ኢንጂነሪንግ ግሩፕ የፋይናንስ አቅርቦት አገልግሎት ለመስጠትና ሌሎች ድጋፎችንም ለማድረግ ነው የተስማማው ኢትዮ ኢንጂነሪንግ ግሩፕ ወይም በቀድሞ አጠራሩ የህብረት ህብረትና ኢንጂነሪንግ ኮርፖሬሽን በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ የሚገቡትን ትራክተር ና ሌሎች የግብርና አግባቶች ማሽነሪዎች ተሽከርካሪዎች ና ስኳርን የመሳሰሉና ምርቶችን በሀገር ውስጥ ምርት ለመተጋት አቅሙን እያሳደገ መሆኑ በስምምነቱ ወቅት ተገልጿል ይኸው ስምምነትም የኦሮሚያ ባንክ ለኢትዮ ኢንጂነሪንግ ግሩፕ የሚያደርገውን ጥረት በፋይናንስ አቅርቦት አገልግሎት ለማቀላጠፍ ና ሌሎች ድጋፎችንም ለማድረግ ያግዛል ተብሏል የተለያዩ የልማት ተቋማትን የሚያስተዳድረው ኢትዮ ኢንጂነሪንግ ግሩፕ ከሌሎች ባንኮች ጋርም አብሮ እየሰራ መሆኑን ያሳወቀ ሲሆን አሁን ላይ ተቋሙ በሀገሪቱ ኢኮኖሚ ላይ ጉልህ ለውጥ ለማምጣት እየሰራ መሆኑንም አስታውቋል ግሩፑ 12 ቢሊዮን ብር እንዳለበት ከዚህ ቀደም መዘጋቡ ይታወሳል ዜናው የሪፖርተራችን የዘነበ ኃይሉ ነው